ሰላም እንዴናችሁ ውድ ተማሪዎቼ ዛሬም በአዲስ ቪዲዮ በአዲስ ትምህርታዊ ቪዲዮ ተገናኝተናል የዛሬው ትምህርታዊ ቪዲዮ ለየት ያለ ነው አንድ ምስጢር ነው ይዤላችሁ የመጣሁት እስካሁን በዚህ በኤስዲ ቻናል የእንግሊዝኛ ቋንቋን የምናሳድግበት የተለያዩ ትምህርቶችን ተከታትላችኋል ያልተከታተላችሁም ካላችሁ በዚሁ አጋጣሚ ተከታተሉት ኤስዲ ቲዩብ እንግሊዝኛ ቋንቋን ቀለል ባለ መንገድ የምንማርበት የሁላችንም የሆነ የዩቲዩብ ቻናል ነው ስለዚህ ፍሪ ነው ሁላችሁም ገብታችሁ መማር ትችላላችሁ ዛሬ ይላችሁ የመጣሁት ምንድን ነው እንግሊዝኛ ቋንቋን የምናሳድግበት ብዙ መንገዶች አሉ ሁላችሁም ግን ልታውቁት የሚገባው ሁሌም ራሳችሁን መጠየቅ ያለባችሁ እንግሊዝኛ ቋንቋን መማር ትፈልጋላችሁ አደለ የሁላችሁን ፍላጎት ነው መማር ግን የምትችሉት በምን አይነት መንገድ ነው ይህንን ማወቅ አለባችሁ መንገዱን ማወቅ አለባችሁ ወደ እንግሊዝኛ ቋንቋ መቻል የሚያደርሳችሁን መንገድ ማወቅ አለባችሁ ስለዚህ ይህንን ነገር ስታውቁ እኔ የማዘጋጃቸው ትምህርታዊ ዝግጅቶች ምን ያህል ጠቃሚ እንደሆኑ ያኔ ትረዳላችሁ እንዲሁም ደግሞ እናንተም የሆነ ሰዓት ላይ እንግሊዝኛ ቋንቋ ተናጋሪ ስትሆኑ ያኔ በጣም አርጋችሁ የምታመሰግኑን ይመስለኛል አሁን ላይ ግን እኔ እያቀረብኩላችሁ ያለሁትን በጥቂቱ ልንገራችሁ እንግሊዝኛ ቋንቋ ለመቻል የግዴታ ህግ ጋቶችን ማወቅ አለብን ህግ ጋቶችን ካላወቅን ነገሮች ከባር ናቸው በማንኛውም ነገር ተነስተን መናገር አንችልም ስለዚህ ህግ ጋቶችን ማወቅ አለብን ስለ ህግ ጋቶች ደግሞ ከዚህ በፊት በዚሁ ቻናል ላይ ሰርተናል የነግግር ክፍሎች ብለን እንዴት የነግግር ክፍሎች አሉ ምን አይነት የንግግር ክፍሎች አሉ እንዴት እንጠቀምባቸዋለን የሚለውን ከመጀመሪያው እስከ መጨረሻው ንግግር ላይ ብቻ ያሉትን ህጎችን አይተናል እሱን ዲስክሪፕሽን ላይ አስቀምጥላችኋለሁ እንዲሁም ያላያችሁ ካላችሁ ቻናሉ ላይ በመግባት ታገኙታላችሁ ሌላው ደግሞ ምንድን ነው እንግሊዝኛ ቋንቋን ለማወቅ የሚጠቅመን ሌላኛው ቃላት ነው ቃላቶችን ማወቅ አለብን ቃላቶችን ካላወቀን እንግሊዘኛ ቋንቋን በምንም አይነት መንገድ የምንናገርበት ኮንፊደንስም አይኖረንም እውቀቱም አይኖረንም ምክንያቱም ቃላቶችን ካላወቅን ምን ብለን ልንናገር እንችላለን ስለዚህ ቃላቶችን ማወቅም የግዴታ አስፈላጊ ነው አለብለዚያ በተአምር የምታውቁበት ምንም አይነት መንገድ የለም ማንኛውም ነገርን ስትፈልጉ የተወሰነ አስተራገል ይኖረዋል የተወሰነ ትግል ታደርጋላችሁ ከዛ በኋላ ነው የትግላችሁን ፍሬ የምታገኙት ስለዚህ ቃላቶችን አውቃችሁ ህግጋቶችን ካላወቃችሁ ምንም ጥቅም የለውም ቃላቶችን እንዴት እንደምትሰካኩ አታቁም ህግጋቶችን ደግሞ አውቃችሁ ቃላቶችን ካላወቃችሁ አሁንም እንግሊዝኛ ለመግባባት ለመናገር ይቸግራችኋል ምክንያቱም ህግጋቶችን ብቻ ማወቅ ጥቅም የለውም ቃላቶችንም ማወቅ አለባችሁ ስለዚህ ህግጋቱንም ቃላቶችንም ማወቅ አለባችሁ እነዚህን ሁለቱን ትምህርቶች ተምረ ናቸዋል የመጀመሪያው የንግግር ክፍል ሙሉ ህግጋትን አይተናል እንደገና ደግሞ ሌላኛው ቃላቶችን በ30 ቀን በቀን አምስት እያለን መቶ 50 ቃላቶችን አይተናል መቶ ሀምሳ ቃላቶች ብዙ ናቸው በትንሹም ቢሆን ለመግባባት በጣም ይረዳሉ እነዚህን አይታችሁ ስጨርሱ ደግሞ ወደፊት ሌሎችም ቃላቶች እጨምርላችኋለሁ አንድ ላይ የምንማራቸው የምናያቸው ይሆናል ሌላው ደግሞ ህግጋቶችን ካወቅን ቃላቶችን ካወቅን እንግሊዝኛ ቋንቋን ለማወቅ ሌላው አስፈላጊው ነገር ፈሊጣዊ አነጋገሮች የምንላቸው ናቸው ፈሊጣዊ አነጋገሮች የምንላቸው ለምሳሌ አንድ ሰው ኳሱን በላው ሊላችሁ ይችላል ኳስ እየተመለከተ ኳሱን በላው ሲላችሁ እውነት ኳስ እየበላ አይደለም ያ ግን ማለት የፈለገው ምንድነው ትርጉሙ ኳሱን ለጓደኞቹ አላቀብለም አለ ኳሱን ራሱ ጋር ብቻ አቆየ ማለት ነው ስለዚህ እንደዚህ አይነት ፈሊጣዊ አነጋገሮች እነሱ የሚናገሯቸው ንግግሮች እኛ ከምናቀው ጋር ይጣረስና ያ መጋባት ነገር አለ ስለዚህ እነዚህም እንግሊዝኛ ቋንቋ ለማወቅ ወሳኝ ከሚባሉት ውስጥ ይካተታሉ አብዛኞቻቸው የሚጠቀሙበትና ብዙ ሰው የሚስማማበትን ሀምሳ የተመረጡ ፈሊጣዊ አነጋገሮችን በቀን አምስት በቀን አምስት ከትርጉሞቻቸውና ከምሳሌዎች ጋር ለየት ባለ መንገድ ለእናንተ ለማቅረብ እኛ ዝግጅታችንን ጨረሰናል ስለዚህ ሶስተኛው ችግርም ተፈቷል አንደኛው ህግጋት ነው ብለናል ሁለተኛው ቃላቶችን ማወቅ ብለናል ሶስተኛው ደግሞ ፈሊጣዊ አነጋገሮችን ማወቅ ከዛ ምንድነው ነው የሚቀረን ወሳኙ ነገር ምንድን ነው ቃላቶችን ካወቀን ህግጋቶችን ካወቀን እንዲሁም ቀይ ሰው የሚናገሩትን ፈሊጣዊ አነጋገሮች ያራዳ አነጋገሮቻቸውን ካወቅን ምንድን ነው ቋንቋ እንዳንናገር የሚያደረገን እስቲ ራሳችሁን ጠይቁ አለማችን ላይ በጣም ብዙ ሰዎች እንግሊዘኛ ቋንቋን ለማወቅ ይጠራሉ በዛ መሃል ላይ አብዛኞቹ የሚጠይቁት አንድ ጥያቄ አለ እኔ እንግሊዘኛን ለመናገር ስፈልግ ቶሎ እንግሊዘኛ ቃላቶች አይመጡልኝም አስተሳሰቤም እንደ እንግሊዘኛ አደለም መናገር ስፈልግ የሚመጣብኝ አፍ የፈተውበት ቋንቋዬ ነው እንግሊዘኛ ቋንቋ ቀድሞ አይመጣብኝም ለመናገር የሚሉት ጥያቄ አለ ያን ጥያቄ ደግሞ የሚመልስ ቪዲዮ ከዚህ በፊት ሰርች የላቸዋለሁ ቲንክ ኢን እንግሊሽ እንደ እንግሊዝኛ እንዴት ማሰብ እንችላለን የሚለውን ይየላችሁ መጥቻ ያለው ዲስክሪፕሽን ላይ አስቀምጠላችኋለሁ እንዲሁም ኤስዲቲዩ ላይ ገብታችሁ ታገኙታላችሁ ትንሽ ወርታችሁ ትርዱ እና ይሄኛው ጥያቄ ስንመልሰው ቲንክ ኢን ንግሊሽ የምንለውን በአጭር አጭር የሆኑ አረፍተ ነገሮች ግማሽ አረፍተ ነገሮች ወይም ሀረጎች ነው የሚሆኑት ማናችንም አይከብደንም ማናችሁም አይከብዳችሁም ቃላቶችን እያወቅን ነው ህግጋቶችን እያወቅን ነው ስለዚህ አጠር ያሉ እንግሊዝኛ እንዲሁም አንድ ቃላት ወይም ደግሞ ሁለት ቃላትም ቢሆኑ አንድ ሊያደርጋችሁ ሁለት ቃላቶችን ያንን ነገር መናገር ቶሎ ቶሎ መናገር ብለን ከዚህ በፊት ቪዲዮስ ከምሳሌ ብዙ ነገር ሰርተንበታል በምታዩት ነገር ሁሉ በምታስቡት ነገር ሁሉ መስራት ትችላላችሁ ያን ነገር ካያችሁ ዛሬ የዛን ቀጣይ የሆነ ሚስጥር ነው ይላችሁ የመጣሁት የዛሬው ቪዲዮ ሙሉ ለሙሉ የሚያተኩረው አንድ አስገራሚ የሆነ እንግሊዝኛ ማወቂያ ሲስተም ነው የምነግራችሁ እኔንም ጨምሮ ብዙ ሰው የተማረበትና ያወቀበት ሲስተም ነው እስካሁን የነገርኳችሁ አራትና አምስት አይነት ስቴፖች አሉ እንግሊዝኛ ቋንቋ ለማወቅ እነዛን ስቴፖች ስጨርሱ ይሄ ስቴፕ ለእናንተ እንግሊዝኛ ቋንቋ የማወቅ መደምደሚያ ይሆናቸዋል ወደ ዛሬው ቪዲዮ ስናልፍ በመጀመሪያ ግዴታ ማየት ያለባችሁ ቲንኪን ኢንግሊሽ ብዬ በእንግሊዝኛ ማሰብ ብዬ ያስቀመጥኩላችሁ ቪዲዮ ላይ አጠር አጠር አድርገን እንግሊዝኛ ቋንቋን እንዴት በአጭሩ መናገር እንደምንችል አይተናል እናንተም ትችላላችሁ አብዛኞቻችሁ እንግሊዝኛን አጠር አድርጋችሁ መናገር ያን አጠር አድርገን የተናገርነውን እንግሊዝኛ ነው እንደ ልባችን ምናሰፈው ረጅም እናደረጓለን እንደ ልባችን ሰፋ አድርገን መናገር እንችላለን ማለት ነው ያን ስቴፕ ነው የማሳያችሁ ስለዚህ በቀጥታ ወደ ረጅሙ እንግሊዝኛ መናገሪያ ሲስተም ወይም ዘዴ እናልፋለን በቀጥታ ወደ ትምህርቱ ነው የምናልፈው ምንጊዜም ንግግር መናገር ስንፈልግ አብዛኛውን ጊዜ በእነዚህ እዚጋ ባስቀመጥኩላችሁ ርዕሰ ጉዳዮች ነው ልናወራ የምንችለው ስለ ምግብ ልናወራ እንችላለን ስለ ስፖርት ልናወራ እንችላለን እዚህ ጋ ስላስቀምጥኳቸው ሁሉም ነገሮች ልናወራ እንችላለን ስለዚህ እዚ ጋ ያስቀምጥኩላችሁ ወደ 14 ነው ከዛም በላይ የሆኑ የምንናገርበት የምናወራበት ርዕሰ ጉዳዮች ይኖራሉ ግን በዋነኝነት ዓለም አቀፍ ልናወራባቸው የምንችላቸው ርዕሰ ጉዳዮች ናቸው ሊያጋጥሙንም የሚችሉ ርዕሰ ጉዳዮች ናቸው እነዚህን ጻፏቸው ከነዚህ ውስጥ እናንተ እንደተመቻችሁ ዛሬ በምናየው ምሳሌ መሰረት እየመረጣችሁ ታያላችሁ እየመረጣችሁ አጭር አረፍተ ነገር እየሰራችሁ ያንን አጭር አረፍተ ነገር በጣም ረጅም ማድረግ ትችላላችሁ ማለት ነው ስለዚህ ዛሬ ማሳያችሁ እሱን ነው እኔ ከነዚህ ውስጥ የተወሰነ መርጬ ከተወሰነ ቶፒክ ላይ የተወሰኑ ምሳሌዎች አሳያችኋለሁ ምን አይነት ስራ እንደምንሰራ በቀጥታ አሁን እንማራለን እናያለን እናንተ ይህን ነገር በደብተር አስቀምጡና ዛሬ ደግሞ ደብተር ያስፈልጋቸዋል ምናያቸው ነገሮች እየጻፋችሁ ስለሆነ የምትሰሩት ደብተር ያስፈልጋቸዋል ደብተር ያላዛችሁ ካላችሁ ትንሽ ሊከብዳችሁ ስለሚችል ደብተር ያዙ ደብተርና ስክሪፕቱ የምትማሩበት ቢሆን ቆንጆ ነው ስለዚህ አሁን ይሄንን ካየን ወደ አረፍተ ነገሩን እንዴት እንደምናስረዝመው ሚስጥሩ እናልፋለን ማለት ነው አሁን ካየናቸው አስራ አራት ቶፒኮች ውስጥ ፉድን መርጠናል ፉድ ምግብ ስለ ምግብ የሚያተኩሩ አረፍተ ነገሮች ነው የምንሰራው ፉድ ላይ ስለዚህ አንድ ስለ ምግብ የሚያተኩር አጠር ያለ አረፍተ ነገር ሰራለው አይ ላይክ ኢቲንግ እንጀራ እንጀራ መብላት እወዳለው ማለት ነው ይሄንን ማናችሁ መስራት አይከብዳችሁም ቲንክ ኢን እንግሊሽ የሚለው ላይ ያየነው ነው ያንን ነገር ያላያችሁ እዩት ቲንኪን እንግሊሽ ላይ ይተናል አጠር ያለ አረፍተ ነገር እንዴት እንሰራለን የሚለው ይሄን አጭር አረፍተ ነገር እንዴት እናስረዝመዋለን ፋይ ደብሊውስ እንጠቀማለን አምስት ደብሊዎች የምንላቸው በደብሊው የሚጀምሩ ጥያቄ የምንጠይቅባቸው ቃላቶች ናቸው እነዚህን ተጠቅመን ነው ትልቁን አረፍተ ነገር የምንሰራው አረፍተ ነገራችንን የምናስረዝመው እንዲሁም እንግሊዝኛን ቀለል ባለ መንገድ ረዘም ማድርገን መናገር የምንችለው እነዚህ አምስት ደብሊውን ተጠቅመን ነው ማለት ነው ሚስጥሩም ያልኳችሁ ይሄንን ነው መጀመሪያ ከሁት ጀምሩና ኋይ ላይ ታበቃላችሁ እናንተ እንደ ዛርጋችሁ ነው መጽሐፍ ያለባችሁ በቃላችሁ ትይዙታላችሁ ደጋግመን ምሳሌ ስለምናይበት መጀመሪያ የምትጠይቁት አጭሩን አረፍተ ነገር ከሰራችሁ በኋላ ሁ የሚለውን ነው ማን ማን ነው እንጀራ የሚወደው እኔ ነኝ አደለ ስለዚህ አይን እንጠቀማለን ከዛስ ዋት ምንድን ነው ላይክ ኢቲንግ እንጀራ እንጀራ መመገብን መውደድ ስለዚህ ምን የሚለውን መልሰናል ወይን የሚለውን እንመልሳለን መቼ ሰምታይምስ አንዳንድ ጊዜ ማለት ነው ወይን የሚለው መቼ ለሚለው ጥያቄ ሰምታይምስ እኔ መለስኩኝ እናንተ የተለያየ መልስ መመለስ ትችላላችሁ የራሳችሁን ምክንያት ቲንኪን እንግሊሽ የምታደረጉትን ቃላት ብቻ ነው ቁጭ የምታደረጉት ለዚህ መልስ እኔ ያሰብኩትን ሰምታይምስ አልኩኝ አንዳንድ ጊዜ ዌር የት እኔ ቤቴ አልኩኝ አትሆም ቤቴ ውስጥ ዋይ ለምን የመጨረሻ ጥያቄ ነው ምክንያቱም ኢትስ ዴሊሽስ አልኩኝ በጣም ይጣፍጣል ማለት ነው ኢትስ ዴሊሽስ ስለሚጣፍጠኝ ስለዚህ እነዚህን ነገር ወደ ትልቁ አረፍተ ነገር እቀይራለሁ ማለት ነው እነዚህ አሁን ጠቅሽ ያወጣኋቸው ከሁ ጀምሮ እስከ ኋይ ያሉትን አንድ ላይ ማድረግ ነው አይ ላይክ ኢቲንግ እንጀራ ሰምታይምስ አንድ ላይ ነው ሄርኩት ምንም የተለየ ነገር የጨመርኩት ነገር የለም አይ ላይክ ኢቲንግ እንጀራ ሰምታይምስ አት ሆም ቢኮዝን ምንጊዜ መጨመር አለባችሁ ለምን ይ ነው እያላችሁ ያለው ለምን ብላችሁ እየጠየቃችሁ ነው ስለዚህ ምንጊዜም ቢኮዝን ብጨምሩ አሪፍ ነው ቢኮዝም ካልሆነ ሌላ ፕሪፖዚሽን እንጠቀማለን ማለት ነው እሱን በቀጣዮቹ አረፍተ ነገሮች ላይ ታዩታላችሁ አይ ላይክ ኢቲንግ እንጀራ ሰምታይምስ አት ሆም ቢካዝ ኢትስ ምንም የተለየ ነገር የለውም ቢካዝ ብቻ ነው የገባበት እናንተም ቲንኪን እንግሊሽ የሚለው ቪዲዮ ላይ እንዳያችሁት በእንግሊዝኛ የምታስቡትን የሰራችሁትን አጭር አረፍተ ነገር እነዚህን አምስት ጥያቄዎች ሁ ማን ዋት ምንድን ዌን መቼ ዌር የት እና ዋይ ለምን እያላችሁ እየመለሳችሁ ትናገራላችሁ ማለት ነው አይ ላይክ ኢቲንግ እንጀራ ሰምታይምስ አት ሆም ኢትስ ይላል ሙሉ አረፍተ ነገር ረዘም ያለ አረፍተ ነገር ትሰራላችሁ እስቲ ልዩነቱን እንመልከተው አይ ላይክ እንጀራ አላችሁ እንጀራ መመገብ ወዳለው እያላችሁ ነው ያኛውስ ስ አይ ላይክ ኢቲንግ እንጀራ ሰምታይምስ አት ሆም ቢካዝ ኢትስ ዴሊሽስ ይሄ ደግሞ ምንድን ነው የሚለን አንዳንድ ጊዜ ቤቴ ውስጥ እንጀራ መመገብ እወዳለሁ ምክንያቱም ይጣ ፍጠኛል እያላችሁ ነው ስለዚህ የትኛው ነው በደንብ እየገለጸልን ያለው ሀሳባችንን ያኛው ነው ስለዚህ ፋይፍ ን በመጠቀም አምስት ደብሊዎችን በመጠቀም አምስት ጥያቄ የምንጠይቅባቸውን በደብሊው የሚጀምሩት ጥያቄ መጠየቂያ ቃላቶችን ብቻ በመጠቀም እንደዚህ ታምራይ የሆነ ሀሳባችንን ሳፍ አድርገን መግለጽ እንችላለን ማለት ነው ስለዚህ ኢሜይልም ስትለዋወጡ ጽሁፎችም ስትነጋገሩ እንዲሁም ንግግር መሀል ላይ እነዚህን ብትጠቀሙ በጣም ለእናንተ አሪፍ ነው እንግሊዝኛችሁን ቶሎ ያዳብረላችኋል ወረቀትና እስክሪፕቶም ደግሞ ካላችሁ በምታዩት ነገር እንደዚህ ትሰራላችሁ አንድ ቶፒክ እየመረጣችሁ የራሳችሁ ነገር ማስፈር ነው ማለት ነው ከዚህ በኋላ እንግሊዝኛ ቋንቋን በእንደዚህ አይነት መንገድ ለእናንተም ቀላል ይሆንላቸዋል ራሳችሁ ወረቀትና ደብተር አዘጋጅታችሁ ቅድም ካስቀምጥኩላችሁ አስራ4ራት ቶፒኮች ውስጥ አንዱን እየመረጣችሁ እንደዚህ አጭሩን ማስረዘም ትችላላችሁ ሀሳባችሁንም በደንብ መግለጽ ትችላላችሁ ከዛም ባለፈ ራሳችሁ የሚያጋጥማችሁንም ነገር እንደዛ መስራት ትችላላችሁ እስቲ ሌላ ምሳሌ እንመልከት ሁለተኛው ቶፒካችን ደግሞ ስፖርት ነው ስለ ስፖርት ደግሞ አንድ አጭር አረፍተ ነገር ዚጋ አስቀምጫለው አስቀምጭ ያለው አይ ላቭ ፉትቦል እግር ኳስ መመልከት እወዳለው እያልኩኝ ነው አይ ላቭ ፉትቦል እግር ኳስ መመልከት እወዳለው እስቲ ይህንን አረፍተ ነገር ደግሞ እናስፋው ማን ሁ አይ እኔ እያልኩኝ ነው ዋት ምን ላቭ ዋቺንግ ፉትቦል እግር ኳስን ማየት መውደድን እየገለጽኩ ነው ምንድን ነው እግር ኳስ ማየት መውደድ ወይን መቼ ዊክንድ እግር ኳስ የሚደረጉት አብዛኛው ጊዜ የሳምንት መጨረሻዎች ስለሆኑ የሳምንት መጨረሻዎች አልኩኝ ዊክንድ ዌር የት አሁንም ቤቴ ስለዚህ አት ሆም አልኩኝ እናንተ የተለያየ ቦታ ካያችሁ ያንን መናገር ትችላላችሁ እኔ ግን የራሴ ስለሆነ አት ሆም አልኩኝ ዋይ ለምንድን ነው እግር ኳስ የምትመለከተው ለኔ እግር ኳስ መመልከት እንደ መዝናኛ ሳይሆን ደስታ ነው የሚሰጠኝ ከመዝናናቱም ባለፈ እኔ እግር ኳስ ሰመለከት ደስታን ይሰጠኛል ስለዚህ ኢት ሚ ሃፒ መዝናናት ከሆነ እናንተ መልስ ያንን መመለስ ትችላላችሁ ማለት ነው ለእኔ ግን ደስታን ስለሚሰጠኝ ኢት ጊቭስ ሚ ሃፒ አልኩኝ ማለት ነው አሁን ሙሉ ረዘም ያለ አረፍተ ነገር ሰጠ ማለት ነው እስቲ ሙሉ አረፍተ ነገሩን እንመልከተው አይ ላቭ ዋቺንግ ፉትቦል ኢን ደ ኢት ሚ ሃፒ ምንድን ነው የሚለው እግር ኳስ መመልከት እወዳለው በሳምንቱ መጨረሻ ላይ ምክንያቱም ደስታን ይሰጠኛል እያለ ነው የመጀመሪያውስ አይ ላ ዋቺንግ ፉትቦል እግር ኳስ ማየት ደስ ይለኛል ስለዚህ ልዩነቱን አያችሁት ምን ያህል ሀሳባችሁን አብራርቶ የሚያቀርብላችሁ የትኛው እንደሆነ እንዲሁም አጭሩን አረፍተ ነገር እንዴት ረዘም እንደምታደረጉት የምታዩበት ቴክኒክ ነው እንደወደዳችሁት ተስፋ አደርጋለው ከሁ ጀምራችሁ በኋይ ትጨርሱታላችሁ ሁ ዋት ዌን ዌር ና ዋይ ይህን ስቴፕ ተከትላችሁ ብቻ የእናንተንም አጭር አረፍተ ነገር አጭር ሀሳባችሁን ረዘመ ማድረግ ትችላላችሁ ለማንኛውም ሰው ሲጠይቃችሁ አጠራ መናገር የምችሉትን ቃላቶች ረዘም ማድርጋችሁ እንደለባችሁ ማውራት ትችላላችሁ ማለት ነው እስቲ ሶስተኛ ምሳሌ እንመልከት አንድ ደግሞ ከሆቢስ እንመልከት ሆቢ በትርፍ ጊዜ የምትሰሯቸው ስራዎች የሚያስደስቷችሁ ስራዎች ነው እኔ መጽሐፍ ማንበብ ያስደስተኛል ስለዚህ አጠር ያላረፍተ ነገር ስናገር ም ሪዲንግ ቡ አልኩኝ መጽሐፍ እያነበብኩ ነው አሁን ላይ እያልኩ ነው ስለዚህ ይህን ነገር እናስረዝመው በ ውስጥ ሁ ማ እኔ አይ ት ምን ሪዲንግ ቡክ መጽሐፍ ማንበብ ዌን መቼ ዲስ ታይም በዚህ ሰዓት ዌር የት አዳ ላይብረሪ ላይብረሪ ውስጥ ዋይ ለምን ኢትስ ሪድ ፋይናል ኤግዛም የመጨረሻ ፈተናው ስለደረሰ አልኩኝ ስለዚህ ይሄን ነገር አስረዝመን ደግሞ እናንብበው አም ሪዲንግ ቡክ አት ዲስ ታይም አደ ላይብራሪ ቢኮዝ ኢትስ ሪ ፋይናል ኤግዛም ምን እያልኩ ነው መጽሐፍ እያነበብኩ ነው በዚህ ሰዓት ላይብራሪ ላይ ሆኜ መጽሐፍ እያነበብኩ ነው በዚህ ሰዓት ምክንያቱም የመጨረሻው ፈተናችን ደርሷል እያልኩ ነው ስለዚህ የመጀመሪያው ምን ይለናል አም ሪዲንግ ቦክ መጽሐፍ እያነበብኩ ነው ይላል በደንብ ሳብራራው ደግሞ በደንብ ሳስረዝመው አያም ሪዲንግ ቦክ አዲስ ታይም አ ላይብራሪ ቢኮዝ ኢትስ ፋይናል ኤግዛም በዚህ ሰዓት መጽሐፍ እያነበብኩ ነው ያለሁት ላይብረሪ ውስጥ ምክንያቱም የመጨረሻው ፈተና ደርሶብኛል እያልኩ ነው ሌላው ያረፍተ ነገር ላይ ኢትስ ብዬ ያለፍኩት ቃል ምንድን ነው ኮንትራክሽን ነው ቃላቶቹ አጠር ተደርገው ሲነበቡ እንጂ በአንድ ላይ ኢት ሃዝ ማለት ነው ስለዚህ ኋይ የሚለው ጋር ኢት ሃዝ ፋይናል ኤግዛም የመጨረሻው ፈተና ደርሷል ማለት ነው ኢት ሃዝ የሚለው ነው ኢትስ ያልኩት ያ ኮንትራክሽን ሲደረግ ማለት ነው አይ ለማለት አይቭ እንደምንለው ኢት ለማለት ደግሞ ኢት ስንላለን ኢቲዝ ለማለትም ኢት ስንላለን ስለዚህ በሁለቱም አይነት መንገድ መጠቀም እንችላለን እዚህ ግን ኢትሀዝ ነው የሚለው እስካሁን በሶስት ቶፒኮች ምሳሌዎች አይተናል አንድ ደግሞ ዝም ብለን መንገድ ላይ ያየሁትን ላጫውታችሁና ወደ ጥያቄዎች እናልፋለን የተወሰኑ ጥያቄዎች ጠይቃችኋለሁ ያን ጥያቄዎች የመመለስ ስራ ትሰራላችሁ ከዛ አንድ ላይ መልሶቻቸውን እንመልሳለን ማለት ነው ከዚህ ትምህርት የተገናኘ ነው እስቲ ወደዚህኛው እንሂድ ምንድን ነው ፍለፊት ላይ ያየሁት ጌት ታየርድ ሴትያ ደክሟታል ወይም እሷ ደክሟታል እያልኩኝ ነው ሁ ማ እሷ ሺ ዋት ምን መድከም ጌት ታየርድ ዌን መቼ አት ከሰዓት ላይ ዌር የት አውትሳይድ ውጪ ይ የመጨረሻው ለምን ደሰን ወስቱ ሀት ፀሐዩ በጣም ሞቃታማ ነበር እያልኩ ነው ስለዚህ ይሄንን አጭር አረፍተ ነገር አንድ ሰው ጠይቋችሁ ስትነግሩት ሽጌት ሳይ እርግትሉታላችሁ ደክሟሳል ከዛ ይሄን ነገር ደግሞ በሰፊው ለማብራራት በእንደዚ አይነት መንገድ ትጠቀማላችሁ ማለት ነው ሺጌ ሳይርድ አት ሀፍተር ኖ ሳይድ ምንድን ነው እያለን ያለው ይሄ የዛኛውን ስናብራራው ነው እሷ ዛሬ ከሰዓት ላይ ውጭ ያየኋት በጣም ደክሟት ነበረ ምክንያቱም ፀሐዩ በጣም ሞቃታማ ስለነበር እያልኩኝ ነው ሺ ጌት ታይርድ አት ሳይድ ቢካዝ ደሰን ወስት ሃት እሷ ውጪ ላይ በጣም ደክሟት ነበር ከሰዓት ላይ ነው እያለን ያለ ነው ምክንያቱም ፀሐዩ በጣም ሞቃታማ ነበረ እያለን ነው ስለዚህ በጣም አጭሩ ነገር እንደዚህ አስረዝመን መናገርም እንችላለን ከሰዎች ጋር ስንነጋገርም እንድያያችሁትን ነገርም ማውራት ትችላላችሁ አሁን የምናልፈው ወደ ጥያቄዎች ነው አንድ አምስት የሆኑ ጥያቄዎች ጠይቃችኋለሁ እነዛ ጥያቄዎች ቀለል መንገድ የምንሰራቸው ናቸው እስቲ ወደ ጥያቄዎቹ ንለፍ አሁን ጥያቄዎቹ ልጠይቃችሁ ነው ጥያቄዎቹ ምንድናቸው? አምስት ረዘም ያሉ አረፍተ ነገሮች ነው የምንሰራው አጠር ያሉ አረፍተ ነገሮች አንሰራም አምስቱን ተጠቅመን ነው ጽፋችሁታል ብዬ ተስፋ አድርጋለሁ ሁ የመጀመሪያው ነው ከዛ በኋላ ኋት የሚል ይቀጥላል ከዛ ሁን ሄር ብላችሁ ኋይ ብላችሁ ተጨርሳላችሁ እሺ አሁን እነዚህን ካሳወስኳችሁ እነዚህን አምስቱን ወረቀት ላይ ተጽፉልኛላችሁ እኔ ምላችሁን ከዛ በኋላ እናንተ አገጣጥማችሁ አረፍተ ነገር ትሰሩልኛላችሁ ማለት ነው እስቲ የመጀመሪያውን ጻፉ ሁ ማን የሚለውን ጻፉ የመጀመሪያ ማይክል አንድ ቁጥር ላይ ብላችሁ ማይክል ፖዝ አርጋችሁ መጽሐፍ ትችላላችሁ እዚህ ስክሪኑ ላይ የምትመለከቱትን ሁለተኛ ደይ አልኩኝ ሶስተኛ ሜሪ ብያለው አራተኛ ማይ ፋሚሊ አምስተኛ ስቱደንትስ እነዚህ ማን እንደሆኑ የሚነግራችሁ ነው እናንተ ናችሁ አረፍተ ነገሩን የምሰሩት እነዚህ ሁ የሚለውን ጥያቄ የሚመልሱላችሁ ናቸው አሁን ደግሞ ወደ ቀጣዩ ዋት ምንድን የሚለውን እንለፍ ሁለተኛው ዋት ነው ዋት የሚለው ላይ ደግሞ የመጀመሪያው ላይ እናንተ እንደዚህ አንዱ ለሶስት ብላችሁ እዚጋ ጋር መጽሐፍ አይጠበቅባችሁም የመጀመሪያ ከጻፋችሁት ጎን ላይ መጽሐፍ ትችላላችሁ ከአንድ እስከ አምስት ሁ ብለን የጻፍ ስላሉ ከእነሱ ጎን ከላይ ብቻ ህዋት የሚለውን ጽፋችሁ ከህዋት ስር መጽሐፍ ትችላላችሁ ይህንን እኔ ለእናንተ ለማሳየት ስለሆነ ነው ከአንድ እስከ አምስት የጻፍኩት ህዋት የሚለው ምንድን የሚለው ዌንት ባይኪንግ ምን ማለት ነው እነሱ ትርጉሙን በኋላ ላይ እንመጣበታለ ዌንት ባይኪንግ ማለት ወደ የእግር ጉዞ ማድረግ ማለት ነው ግን ትርጉሞች ላይ በኋላ እንመጣለን እናንተ ግን ይህንን ጻፉት ከጎን ሁለተኛው ኤት ዶናት ሶስተኛው ስታዲስ አራተኛው ጎኦን ቫኬሽን አምስተኛው ደግሞ ፕላይን ጌም እነዚህን አምስቱን ከጎን ላይ ህዋት የሚለው ላይ ትጽፉበታላችሁ ፖዝ አርጋችሁ መጽሐፍ ትችላላችሁ ከፈጠንኩባችሁ ጻፉት መጨረሻ ላይ እናንተ ናችሁ አረፍተ ነገር አርጋችሁ ኮሜንት ስር የምጽፉልኝ እስቲ ይህንን ከጎን ጻፉት ፖዝ አድርጋችሁ መጻፍ ትችላላችሁ እኔ ወደ ቀጣዩ አልፋለሁ ሶስተኛ ላይ ደግሞ ሄን ነው መቼ የመጀመሪያው ላይ የስተርዴ ከጎኑ ትጽፋላችሁ የሁለተኛው ላይ ላስት ዊክ ሶስተኛው ላይ ቱዴ የሚል ትጽፉበታላችሁ ዛሬ ማለት ነው አራተኛ ኔክስት ይር አምስተኛ ደግሞ ቱናይት ወይም ቱዴ ማለት ትችላላችሁ እዚህ ላይም ይህንን ትጽፋላችሁ ማለት ነው ሆን የሚለው ጎን ላይ እነዚህን አምስት ትጽፋላችሁ ሁ ኋት ከዛ ሆይነን ጽፈናል ማለት ነው አሁን ደግሞ ወደ ቀጣይ የምንጽፈው እንሄዳለን አራተኛው ደግሞ ሄር ነው ሄር የት የመጀመሪያው ላይ እንጦጦ በሉ ከጎን ሁለተኛው ላይ አሜሪካ ትላላችሁ ሶስተኛው ላይ አትሆም ሆም ትላላችሁ አራተኛው ላይ ለንደን አምስተኛው ላይ አት ስኩል ትላላችሁ እነዚህን ትጽፋላችሁ ከጎን ነው እየጻፋችሁ ያላችሁት ብዬ ተስፋ አድርጋለሁ የመጨረሻውና አምስተኛው ደብሊያችን ኋይ ነው ዋይ ለምን የሚለውን የምንገልጽበት ነው የመጀመሪያው ላይ ፎር ኤክሰርሳይዝ ትላላችሁ የሁለተኛው ላይ ዴይ ላቭ ስዊት ትላላችሁ ሶስተኛው ላይ ቴስ ቱሞሮ ትላላችሁ አራተኛው ላይ ስፔን ታይም ቱጌዘር ትላላችሁ አምስተኛው ላይ ደግሞ ላስት ዴይ ኦፍ ስኩል ትላላችሁ ስለዚህ አምስቱ ላይ እነዚህን ተጽፋላችሁ ሙሉ ፋይፍ ደብሊዩን ተጠቅመናል ማለት ነው ፋይፍ ስ ተጠቅመናችኋል ስለዚህ አረፍተ ነገር ሰርተናል ማለት ነው ከአንድ እስከ አምስት ድረስ ከሁ ጀምረን እስከ ኋይ ድረስ በአምስቱ ደብሌዎች ሰርተናል እነዚህን እናንተ የሰራችሁትን አረፍተ ነገሩን አንድ ላይ አዋህዳችሁ ኮሜንት ስር ትጽፉልኛላችሁ ማለት ነው ሁላችሁም አሁን የጻፋችሁትን አረፍተ ነገር እየሰራችሁበት ኮሜንት ስር አሁኑኑ ትጽፉልኛላችሁ እኔ ደግሞ እነዛ ነገር አይላችኋለሁ ለማንኛውም አንድ ላይ እኛ ከአንድ እስከ አምስት ድረስ ያሉትን አርፍተ ነገሮች እንገጣጥማቸው አንድ ላይ ግን እናንተ ፖዝ አርጋችሁ ብትልኩልኝ ደስ ይለኛል አሁን አንድ ላይ አምስቱንም አረፍተ ነገሮች ምን እንደሚሉና እንዴት እንደሚገጣጠሙ አንድ ላይ እናያለን እናንተ ግን ፖዝ አርጋችሁ የጻፋችሁ ካላችሁ ኮሜንት ስር አስቀምጡት ችግር የለውም ተሳሳቱም አተሳሳቱም በጣም ቀላል ስለሆነ አብዛኞቻችሁ ትመልሱታላችሁ ካልመለሳችሁትም ድጋሚ ይህን ቪዲዮ በማየት ራሳችሁን እያሻሻላችሁ ወደ መመለሱ ደረጃ ትሄዳላችሁ ማለት ነው ማንም ሰው ሲጀምር ፍጹም የለም በጣም ቀላል የምንላቸውም ነገሮች መጀመሪያ ላይ ከብደው ነበር ከዛ በኋላ እየቀለሉን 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 ስለመሄዱ ማለት ነው ስለዚህ እናንተ ፖዝ አርጋችሁ ኮሜንት ስር አስቀምጡልኝ እኔ አይላችኋለሁ አሁን በቀጥታ ወደ መልሶቻቸው ኒድ አምስቱን አንድ ላይ እንገጣጥማቸው አምስት አረፍተ ነገሮች አሁን ሁሉንም አምስቱንም አንድ በአንድ እያወጣን እንመለከታችኋለን አምስቱንም እናንተ ሰርታችሁታል ብዬ ተስፋ አድርጋለሁ ሁላችሁም የተማር ነው አሁን ያየ ነው ስለሆነ ብዙም አይረሳችሁም አይጠፋምም ትሰሩታላችሁ ፋይፍ ደብሊውን ተጠቅመን የሰጥኋችሁን አምስቱን ቻሌንጁን ሰርታችሁታል እኔም ደግሞ አሁን ከእናንተ ጋሆኘ አንድ ላይ እንሰራዋለን እስቲ ከመጀመሪያው እንጀምር የመጀመሪያው ሁ ማን ነበር ያል ነው ሁ ማይከል ያል አደለ ምን ዌንት ባይኪንግ በሳይክል መጓዝ ወይም መጋለብ የሚለውን ነው ትርጉም የሚሰጠን ከዛስ ከኋት ቀጥሎ የምናገኘው ሄን የሚለው ነው መቼ የስተርደይ ትላንት ር የሚለውን ደግሞ በቀጣይ እናገኘዋለን አራተኛው ላይ የት ማለት ነው ር ንንጦቶ እንጦጦ ውስጥ የመጨረሻው ደግሞ ዋይ ነው ዋይ ለምን ፎር ኤክሰርሳይዝ ለሰውነት እንቅስቃሴ ስለዚህ አሁን እነዚህን የመገጣጠም ስራ ነው የምንሰራው ማለት ነው ማይክል ወንት ባይኪንግ የስተርዴ ጦጦ ፎር ምንድን ነው የሚለን ሚካኤል ወይም ማይክል ትናንትና በሳይክል ወደ እንጦጦ ሄዷል ለምን ለሰውነት እንቅስቃሴ ወይም ለስፖርት ማለት ነው ግልጽ ሆኖላቸዋል ብዬ ተስፋ አድርጋለው ምንም የተለየ ነገር የለውም የቀድም ያየነውን ፋይፍ ን ተጠቅመን ያየነውን መገጣጠም ብቻ ነው ማለት ነው ስለዚህ እዚህ ጋር የተጠቀምነው ይሄ ነው ምናልባት ቢኮዝ የሚለው ቦታ ላይ ፎር ገብቷል ፎር ፕሪፖዚሽን ነው ፎርም ለእንደዚ አይነት ፐርፐዝ መጠቀም እንችላለን ማለት ነው እንደናንተ አጠቃቀም ይወሰናል ወደ ሁለተኛው ደግሞ እንለፍ ሁለተኛው በመጀመሪያ ሁ የሚለው ዳይ ነበር ያል ነው እነሱ ከዛ በኋላ ሁለተኛው ደብሊያችን ዋት ነች እነሱ ምን ኤት ዶናትስ ዶናትስ በሉ ማለት ነው ዶናቶችን በሉ ከዛ በኋላ ከዋት ቀጥሎ የሚቀጥልልን ሁን ነው መቼ ላስት ዊክ የመጨረሻው ሳምንት ላይ ማለት ነው እሺ የመጨረሻው ሳምንት ላይ እነሱ ዶናት በልተዋል ከዛ በኋላ የት የሚለ ይቀጥላል አደለ ር ኢን አሜሪካ አሜሪካ ውስጥ ይ ለምን ቢኮዝ ት ምክንያቱም ጣፋጭ ነገር ይወዳሉ ነው የሚለን ስለዚህ ይሄን አረፍተ ነገር ስንሞላው ኤት ዶናት ላስት ክን አሜሪካ ቢ ዊት ምንድን የሚለን እነሱ ባለፈው ሳምንት አሜሪካ ውስጥ ዶናት በሉ ምክንያቱም ጣፋጭ ይወዳሉ ነው የሚለን ስለዚህ እንደዚህ አይነት ረዘም ያሉ ንግግሮችን ማድረግ እንችላለን ሶስተኛውን እንመልከት ሶስተኛው ሁ የሚለው ማን ነው ሜሪ አደለ ሜሪ ነች ሜሪ ምን ስተዲድ ተማረች ን መቼ ቱዴይ ዛሬ ዌር የት አቶም ቤቷ እንደገና የመጨረሻው ዋይ ለምን ፎርቴስት ቱሞሮ ምክንያቱም ነጌ ፈተና አለባት ነው የሚለን ስለዚህ ይህን አረፍተ ነገር ሙሉ እንመልከተው ሜሪ ስተዲድ ቱዴ አት ሆም ምንድን የሚለን ሜሪ ለነጌ ፈተና ዛሬ አጠናሽ ነው የሚለን ሜሪ ስቱዲድ ቱዴ አት ሆም ሜሪ ነጌ ፈተና ስላለባት ዛሬ ላይ ቤቷ ውስጥ አጠናሽ ነው የሚለን ስለዚህ ይህንንም በቀላሉ መንገድ እንደዚህ መስራት እንችላለን አራተኛውን እንመልከት አራተኛውስ የመጀመሪያው ሁ ማን ማይ ፋሚሊ የኔ ቤተሰቦች ቀጣይ ደግሞ ዋት የሚለው ጥያቄ ነው ምን ማይ ፋሚሊ ቤተሰቦቼ ምን ዊል ጎን ቫኬሽን ቫኬሽን ወይም ለረፍት ይሄዳሉ ለመዝናናት ይሄዳሉ ነው የሚለል እሺ ለረፍት ከሄዱ ቀጣይ ሶስተኛ ላይ የሚመጣው ጥያቄያችን ደግሞ ምንድን ነው መቼ ነው የሚሄዱት ነው ኔክስት ይር ቀጣይ አመት ነው የሚሄዱት ይለናል አራተኛው ጥያቄያችን ደግሞ ር ነው ር የት ነው የሚሄዱት ኢን ለንደን ወደ ለንደን ብሎናል ወደ ለንደን ይሄዳሉ እሺ የመጨረሻው ጥያቄያችን የሚሆነው ዋይ ነው ለምን ቱ ስፔን ታይም ቱጌዘር አንድ ላይ ጊዜያቶችን ለማሳለፍ እያለን ነው ስለዚህ

ቤተሰቦቼ ለረፍት ወደ ለንደን ቀጣይ ዓመት ላይ ይሄዳሉ እናም ጊዜያትን አንድ ላይ ያሳልፋሉ ነው የሚለን ስለዚህ እስከ አራት ያሉትን ሰርተናል አሁን አምስተኛውን እንስራና የዛሬው ትምህርታችንን እንቋጫለን አምስተኛው ሁ ለሚለው ስቱደንትስ ነበር እያል ነው ስቱደንትስ ተማሪዎች ማለት ነው እሺ ከሁ ቀጥሎ ተማሪዎች ምን የሚል ጥያቄ ይመጣልናል ፕላይንግ ጌም ጌም እየተጫወቱ ነው ማለት ነው ከዛ ሶስተኛ ላይ ያለው ሁን መቼ ነው እየሆነ ያለው ቱናይት ይለናል ዛሬ የት ዌር አራተኛው ጥያቄያችን ነው አት ስኩል ትምህርት ቤት ውስጥ እሺ የመጨረሻው ጥያቄያችን ኋይ ነው ምክንያቱ ምንድን ነው ቢካዝ ኢትስ ላስ ዴይ ኦፍ ስኩል የመጨረሻ ቀን ስለሆነ የትምህርት ቤታቸው የመጨረሻ ቀን ስለሆነ ስለዚህ ይሄንን አረፍተ ነገር አንድ ላይ እንለዋለን ስቱደንትስ ፕላይን ጌም ትናይት ት ስኩል ቢካዝ ላስ ዴይ ኦፍ ምንድን ነው የሚለን ተማሪዎች ትምህርት ቤት ውስጥ ዛሬ እየተጫወቱ ነው ጌም ጨዋታ እየተጫወቱ ነው ነው የሚለን ምክንያቱም ደግሞ ዛሬ የትምህርት የመጨረሻ ቀናቸው ስለሆነ ስለዚህ ይሄ አረፍተ ነገር ይሄንን ይመስላል ስቱደንትስ ፕላይን ጌም ቱናይት አት ስኩል ቢካዝ ኢትስ ዴ ኦፍ ስኩል ተማሪዎች ዛሬ ጨዋታቸውን ትምህርት ቤት ውስጥ እያደረጉ ነው ምክንያቱም ደግሞ የትምህርት የመጨረሻ ቀን ስለሆነ ነው የሚለን ስለዚህ አምስቱን የሰጧችሁን ቻሌንጅ እነዚህን ይመስሉ ነበረ የዛሬው ትምህርታችን ይህንን ይመስል ነበር አሪፍ እውቀት እንዳገኛችሁበት ተስፋ አድርጋለው ቀደም ያሳዩችሁ 14 ቶፒኮች አሉ እናንተም የፈለጋችሁትን ቶፒክ እየጨመራችሁ መለማመድ አለባችሁ እኔ እዚህ ላይ አበቃለው እናንተ ግን ወረቀትና ደብተራችሁ ላይ መሞነጫጨር አለባችሁ የራሳችሁን አጭር ኖቶች እያዘጋጃችሁ አጭር አረፍተ ነገሮችን እንደዚህ አምስት ደብዎችን በመጠቀም አምስት ጥያቄን የምጠይቅባቸው ቃላቶችን በመጠቀም የራሳችሁን አረፍተ ነገር እያሰፋችሁ መስራት ትችላላችሁ ማለት ነው ስለዚህ እኔ በዚሁ ልሰናበታችሁ ይሄ ኤስዲቲዩ ነው በቀላል መንገድ እንግሊዘኛ ቋንቋን የምትማሩበት የዩቲዩብ ቻናል ነው ከዚህ በኋላ ፈሊጣዊ አነጋገሮች የ30 ቀን ከነጌ ጀምሮ እዤላችሁ እመጣለው እስከ ቀጣይ ፕሮግራም እስከ ቀጣይ ትምህርታችን እስክንገናኝ ድረስ መልካም ጊዜ ሆነላችሁ ኮሜንት ስር ሀሳብ አስተየታችሁን ጻፉልኝ ሰብስክራይብ ማድረግ እንዳትረሱ አዲስ የገባችሁ እንዲሁም ቪዲዮን ከወደዳችሁ ላይክ ማድረግን እንዳትረሱ ነጌ ኢዲየሞች ና ፍሬዛል ቨርቦች ይዘን እንመጣለን ኢዲየም ና ፍሬዛል ቨርቦች ቅድም እንደተነጋገር ነው የፈሊጥ ያነጋገሮች ናቸው የሰላሳ ቀን በቀን አምስት በአጠቃላይ መቶ ሀምሳ ፈሊጥ ያነጋገሮች ወሳኝ የሆኑ ነጌ ቀን አንድ ክፍል አንድ ብለን እንጀምርላቸዋለን እስከዛው መልካም ጊዜ ለሁላችሁ